የታይፎይድ በሽታ እንደ ኢትዮጵያ ባሉ ታዳጊ ሀገራት የተለመደ የጤና እክል ሆኖ እናገኘዋለን። በዋናነት ይህ በሽታ ከሰው ወደ ሰው የሚተላለፈው በንጽህና ጉድለት መሆኑን ተከትሎ የተበከለ ምግብና መጠጥ ከመጠቀም ጋር ተያይዞ በቀላሉ በበሽታው የመጠቃት እድልም ይኖራል። የታይፎይድ በሽታ ምንነትና መከላከያ አማራጮቹን በተመለከተም ባልደረባችን እንዲፍራ ዘውዴ የሕክምና ባለሙያ አነጋግሮ ተከታዩን አዘጋጅቷል። አብረን እንከታተል። ሳልሞኔላ በሚባል ባክቴሪያ የሚመጣው ታይፎይድ በሰው ልጆች ላይ ከፍተኛ ጉዳት እያደረሰ ይገኛል። በሁሉም ሰው ላይ ተመሳሳይ ምልክት ባይኖረውም ተቅማጥ፣ ማስመለስ፣ ሳል፣ ራስ ምታት፣ መቀረጣጠፍ፣ ትኩሳት መነሻ ምልክቶቹ ናቸው ይላሉ የደብረ ብርሃን ዩኒቨርሲቲ ሐኪም ግዛው ሆስፒታል የውስጥ ደዌ ሐኪም ዶክተር ተወደድ ባልከው። ሳልና ደም እስከ ማስተፋት ድረስ ወይም ደግሞ ነስር ድረስ ሊያመጣ ይችላል። የልብ ችግር ሊያመጣ ይችላል። የአንጀት ችግር ሊያመጣ ይችላል። የአእምሮ መገለጫዎች ሊኖሩት ይችላሉ ማለት ነው። በእኛ ሀገር የጤና እውቀት የሌላቸው ማህበረሰቦች አካባቢ ላይ ለምሳሌ ወደ መንፈስ አይነት ብለው ከህክምና መቋረጥ፣ የባህሪ መቀየር፣ አንዳንድ ጊዜ ደግሞ እንደሚጥል በሽታ ወይም ደግሞ ሲዠር ማንቀጥቀጥ አይነት ስሜት ሊኖር ይችላል። የታይፎይድ መነሻ ምክንያቶቹ ከንጽህና ጉድለት የሚመጡ መሆናቸውንም ጠቅሰዋል። በሌላ በኩል ደግሞ በሌሎች ህመሞች አቅም ሲያንስ ለመነሻ አንዱ ምክንያት መሆኑንም ዶክተሩ ያስቀምጣሉ። ወይም ደግሞ ፌኮራ ለምንለው የተበከለ ከሰገራ ጋርና ህዋሱን የሚሸከም ሰው ወደ ውሃ ወይ ወደ ምግብ ሲበክል ስለዚህ አጠቃላይ የንጽህና ጉድለት፣ የመከላከል አቅም የሚቀንስ መድኃኒት የሚወስዱ ሰዎች ተጋላጭ ናቸው። በግል ህክምናዎችም በጤና ጣቢያም የሚሰሩ ቀለል ያሉ የደም ምርመራዎች፣ እነዚህ በዓለም ጤና ድርጅትም እንደ ሀገርም የደም ምርመራዎቹ በሽታውን ለማወቅ የሚያስችሉ በቂ ባለመሆናቸው የተከለከሉ ጭምር ናቸው ሲሉ ዶክተሩ ይገልጻሉ። በማንኛውም ጤና ጣቢያ የሚሰራ ምርመራ ስህተት ነው ማለት ይችላለሁ በድፍረት። ምክንያቱም ለምሳሌ ከዚህ በፊት ታይፎይድ የነበረበት ሰው ታክሞ ድኖ በማንኛውም ሰዓት ሄዶ ቢመረመር ያ ነገር ፖዘቲቭ ሊል ይችላል። ስለዚህ በደም በሚደረግ ምርመራ ታይፎይድን ማወቅ አይቻልም፣ እንደ ሀገር የሉም ማለት ይቻላል። ምክንያቱም በትክክል በሽታውን የምናውቀው ከደም ውስጥ ወይም ደግሞ ከመቅኒ ላይ ካልቸር አድርገን በዚያ ብቻ ነው የምናውቀው። አላስፈላጊ መድኃኒቶችን መውሰድ ሌላ ተጓዳይ ጉዳቶችም አላቸው። ከዛ ውጭ ደግሞ መድኃኒት መልመድ አጋላጭ ምክንያቶቹም ናቸው ብለዋል ዶክተሩ። በጣም በማህበረሰባችን ውስጥ የተስፋፋ እስከ ሞት የሚያደርስ በሽታ ነው። ማንኛውም ሰው ሌላ ጉንፋን የሚሆን ማንኛውም ነገር ትኩሳትና መቀጣጠ ብርድ ብርድ የሚያመጣ በሽታ ሲኖርባቸው ታይፎይድ አለብህ እንደዚህ በደም ውስጥ ተገኝቷል ተብያለው በማለት አላስፈላጊ መድኃኒቶችን እና መድኃኒቱንም በትክክልና በበቂ ጊዜ ያለመውሰድ ለበሽታው እንደ ሀገርም መታከሚያ መድኃኒት ያለን አንድ ብቻ ነው፣ ሲፕሮፍሎክሳሲን የሚባል ለሌሎች የምንጠቀምበት። በአንዳንድ ቦታዎች በጣም መድኃኒቱ እየለመደ ስለሆነ አላስፈላጊ መድኃኒት አጠቃቀም ስላለ ይህንን በአግባቡ በትክክለኛ በሐኪም ብቻ ሲታዘዝ ቢወስዱ። ለታይፎይድ ሕክምና ተደራሽ ያልሆኑ ክትባቶች እንዳሉ አንስተዋል። ያሉ መድኃኒቶችም ለብዙ ጊዜ መከላከል ስለማይችሉ መከላከያ መንገዶቹ በብዛት የአካባቢ ንጽህና ብሎም የግል ንጽህናን መጠበቅ እንደሆነ ዶክተሩ አስረድተዋል። በቋሚ በሆነ በሽንትና በደም መልክ ባክቴሪያውን ስለሚያስወጡ ለአካባቢ ብክለትና ለሌላ ሰው ተጋላጭ ይሆናሉ። ክትባቶቹን እንደ መከላከያ ብለን ለእኛ ሀገር መጥቀስ አንችልም፣ ምክንያቱም ተደራሽም አይደሉም። ለብዙ ጊዜ መከላከል አይችሉም። በየ2 ዓመቱ በየ5 ዓመቱ መውሰድ ሊኖርብን ስለሚችል እሱ አያዋጣም። አንደኛና አንደኛው እንትኖች ጥሬ ነገሮች የውሃና የግልና የአካባቢ ንጽህናዎችን መጠበቅ መከላከያ መንገዶች ናቸው። የዓለም ጤና ድርጅት በዓመት ከ21 ሚሊዮን በላይ ዜጎች የታይፎይድ ምልክቶች ይገኝባቸዋል ብሏል። ትክክለኛ ምርመራ በሌለበት እንኳን በዓመት ከ210,000 በላይ ዜጎች በታይፎይድ ሕይወታቸው እንደሚያልፍ መረጃውን አስቀምጧል።